ክስተትና ታሪክ የሚለውን መርጠናል። የሰው ልጅ ንቀት ያበዛል። አንዳንድ ንቀቶች በልጅነታቸው ፈገግ ሲያስብሉን፣ አንዳንድ ንቀቶች ደግሞ መሰረተ ቢስ ከመሆናቸው የተነሳ የኛን ንቀት ይቀሰቅሱብናል። እነሱ ከሚንቁት 10 ጊዜ የባሰ እኛን እንንቃቸዋለን። ላይዋ ንቀት መስሎ ውስጧ ግን ፍርሃት የሆነች አስመሳይም አለች። ለምሳሌ ጎረቤታም ህዝቦች ወይም ደሞ ነገዶች ሲናናቁ፣ ወይም ደሞ ለምሳሌ ተወዳዳሪ የፖለቲካ ፓርቲዎች እርስ በርሳቸው ሲናናቁ የሚከተሉት ንቀቶች የትኛው አይነት እንደሆኑ ትገምቱ ዘንድ ተጋብዛችኋል። የሐሳብ ጨዋታ ከፈለጋችሁም አንደኛ ንቀት ሁለተኛ ንቀት እያላችሁ ቅደም ተከተል አውጡላችሁ። እኔ የማፈሳቸው በነሲብ ወይም ባቦ ሰጥ ነው። አንድ አበው ከፈለጉ በተረት ስለሚጀምሩ እኛም በተረት እንጀምራለን። ይቺን የጻፋት ሩሚ የተባለው እጅግ የተወደደ የጥንት የፋርስ ወይም የዛሬዋ ኢራን ገጣሚ ባለቅኔና መንፈሳዊ መምህር ነው። የሰዋሰው ሊቁና ጀልባ ቀዛፊው ትላለች ርዕሷ። አንድ የታወቁ የሰዋሰው ሊቀሊቃውንት የሆኑ አዛውንት በጀልባ እየሄዱ እያለ የሚቀዝፈውን ሰውዬ ሰዋሰው ታውቃለህ ሲሉ ጠየቁት። አረ ደሃ ነኝ እኔ አላውቅም ጌታዬ ሲል መለሰ ሰውየው ጀልባውን እየቀዘፈ። እንግዲያውስ ወዳጄ ግማሽ ዕድሜህን የኖርከው በከንቱ ነው ብለው አንኳሰሱት። አፈር የቀላቀልኳሉ ሞሃይ ምንቅል ብቻ ጥፍጥሬ ውስጥ ገባው እንጂ። በኋላ ጀልባዋ ወደ ባህሩ ርቃ ከገባች በኋላ ኃይለኛው ሎ ንፋስ ተነስቶ ከባድ ማዕበል ቀሰቀሰ። በዚያ ጊዜ ጀልባ ቀዛፊው የሰዋሰው ሊቁን አዛውንት እንዲህ ሲል ጠየቃቸው። ዋና ይችላሉ? ኧረ አልችልም ሲሉ መለሱ። እንግዳውስ ጌታዬ አብዛኛው ዕድሜውን የኖሩት በከንቱ ነው፣ ሕይወቶ ሊያልፍ። የሰዋሰው ሊቁም አፍረው ሳይሆን ፈርተው ቀላቀሉ። ሌላ ከተረት ደግሞ ወደ ታሪክ። አውሮፓውያን በዘመናቸው አዲሱን ዓለም ማለትም አሜሪካን፣ ኒውዚላንድን፣ ምናምን እስያን፣ አፍሪካን ቅኝ አገሮች አድርጓቸዋል በሚከተሉት ቅኝት ወይም ቅደም ተከተል ወይም ስልት። ሀ መርከበኞች ከነሱ በፊት የነበሩት መርከበኞች የሄዱበትን በካርታ ወይም ማፕ ማጥናትና እድልንና ነፋስን እየለመኑና በከዋክብት እየተመሩ እነዚህን አገሮች ያገኛቸዋል። ለምሳሌ ማጅላን የተባለው ፖርቹጋላዊ የመርከብ ካፒቴን አፍሪካን ዞሮ ወደ ህንድ አገር መንገድ ቀየሰ። ኢጣሊያናዊው ካፒቴን ኮሎምበስ ወደ ህንድ አዲስ መንገድ የቀየሰ የመሰለው አሜሪካንን አገኘ። ለ ተጓዦች እነዚህን አዲስ የተገኙትን አገሮች እየተዘዋወሩ ያጠኗቸዋል። በሌላ መልኩ ስለላ እንደማለት ነው። እነሱ ግን ብዙዎቹ የሰው ልጅን የእውቀት አድማስ እያሰፉ መሄዳቸውን የሚያዩት። ፓ ሐመሮሃ ሚስዮናውያን ለእነዚህ አገሮች ሕዝቦች ወንጌልን ሊሰብኩላቸው ይሄዳሉ። ቋንቋቸውን፣ ታሪካቸውን፣ ባህላቸውን ያጠናሉ። በሌላ መልኩ አሁንም ስለላ እየተሄደ ነው። ተጓዦቹ አገሩን እንደ ሰለሉ ሁሉ ሚስዮኖቹ ደግሞ ሕዝቡን ይሰልላሉ። እነዚህ ግን የእነዚህን ሕዝቦች ነፍሳት ከዘለዓለም ጥፋት ወደ ዘለዓለም ሕይወት መምራታቸው ነው። ምሳሌ ሚስዮናውያን ነፍስ የማዳን ሱሳቸው እየነዳቸው በፓስፊክ ውቅያኖስ ወደሚገኙ ወደ ሐዋዩ ደሴቶች ገሰገሱ። ሐዋዩ ገነት ሆና ተገኘች። መልከ መልካም የሆኑትና መዋኘት፣ መደነስ፣ መደገስና ግብረ ሥጋ በጣም የሚወዱትና የሚያዘወትሩት የሐዋዩ ሴቶች እንደ ሌላው ሕዝብ አይለፉም። የምን በግንባርህ ወዝ መብላት ነው እሱ። ኮኮናት የሚባለው ረዣዥም ዛፋቸው ወተትና ሥጋ ያለው ፍሬውን
አመቱን ሙሉ እንደ ልብ ይሰጣቸዋል። በዚህ ላይ አሳው በገፍ ይሰገራል። ረሃብ ወይም ችግር የሚባል ነገር በሐዋዩ አይታወቅም። ችግር ስለሌለ ወንጀል የለም። ሌላው ቀርቶ ሴቶቹ ሲወልዱ ምጥ አያውቁም። ጊዜው ሲደርስ በቃ መውለድ ብቻ። ከዚያ ሚሶናውያኑም ለነዚህ ሰዎች መጽሐፍ ቅዱስን አስተማሯቸው። ሴቶቹ ኃጢአተኞች መሆናቸውንና በምጥ መውለድ የተፈረደባቸው መሆኑን አመኑ። ክርስቲያን ሆኑ ማለት ነው። ከዚያ ወዲያ የሐዋዩ ሴቶች እንደሌላው ዓለም ክርስቲያን ሴቶች በምጥና በጣር መውለዱን ቻሉበት። እድሜና ጽድቅ ለሚስዮናውያን ይድረሳቸውና የሐዋዩ ሴቶች ምጣውቁ። ሚስዮናውያንም ምንጊዜም የእግዚአብሔር ወኪል ነን ባይናቸውና እሱን ወክለው መጥተው የሐዋዩን ሕዝብ ከገነት አባረሩት። እነዚህ ሚስዮናውያን ግን ዛሬ ምን በድለወይ ነው እንዲሞርድባቸው? ይቅር ይበለኝ እግዚአብሔር። ሌላ ከታሪክ ወደ ቀልድ። ንቀታዊ ቀልድ። የዛሬ እንግሊዞች አብዛኛዎቹ ገላቸውን ይታጠባሉ። ከሁለት ወይም ከሶስት መቶ ዓመት በፊት ዴንማርክን ጎብኝቶ የተመለሰ እንግሊዛዊ ግን ስለ ዴንማርክ ሰዎች እንዲህ ሲል ጽፏል። ሴታ ሴት ሕዝቦች ናቸው። በየሳምንቱ ገላቸውን ይታጠባሉ። አሁንም እንግሊዛዊ ንቀት። ይችኛዋን ስንሰማ በእነሱ አቆጣጠር በሺ ስንት ነው ብቻ ዊሊያም ዘ ኮንከረር ነው የሚባለው። አዎ ማለት ይቻላል ፈረንሳዊ እንግሊዝን እንደወረረ እናስታውሳለን። እና እስከ ዛሬም በእንግሊዝ ዙፋን ላይ የሚቀመጡት ነገስታት የዚሁ የፈረንሳዊ ወራሪ ዘሮች መሆናቸውንም አበክረን እናስታውሳለን። በጣም የምወዳት የእንግሊዝ ጉራ ይኸው። በጣም ያሳዝናል። እኛ እንግሊዞች ከመበላሸታችንና ከመበሳበሳችን የተነሳ ዛሬ አንድ እንግሊዝ ሊደበድብ የሚችለው ሶስት ፈረንሳዮችን ብቻ ሆኗል። አላ ይሄ ቡፋ። ከተረት ወደ ምሳሌ። አህያ የሌለው በቅሎ ይነቃል። በቅሎ አባትህ ማን ነው ቢሉት ፈረስ አጎቴ ነው አለ። ደሞ እኮ አልዋሽም እውነቱን ነው። ሌላ ለስሟ መጠሪያ አንድ ቁና ሰፋች። ሌላ አህያ ሰባ ምን ረባ፣ አይን ካላዩበት ግንባር ነው። አጋዘን ሲጠግብ የነፍጠኛ ጎጆ ይታከካል። እንዲህ ብታይኝ መስዬህ ድሃ የአማቶቼ ቤት ባለጉልላት፣ የሙት ቀናተኛ ሚስቴን አደራ ይላል። የውር ቀበጥ ከመሪው ጋር ይጣላል። ቀንዱ ሰማይ ጠቀስ ጭራው ምድር አበስ። ከቁርበት ምን ያጓጓሃል ቢሉት ባያድለኝ ነው እንጂ የነጋሪት ወንድም ነበርኩ አለ። ዝንብ ቢሰባሰብ መግላሊት አይከፍትም፣ እንኳን ለገንፉ ለሙቅ አንደነግጥም። እንኳን ዘንቦብሽ እንዲያውም ጤዛ ነሽ። ሌላ ደግሞ ከቀልድ ወደ ሀገር ወዳድነት። ፓትሪክ ሄነሪ የተባለ አሜሪካዊ እንዲህ አላሉ፣ እኔ የማዝነው ለሀገር የልሞትላት የምችለው አንዴ በመሆኑ ነው። አላበዛውም ደግሞ። ሌላ አገር ቤት አንድ የቅን የተማሪ ቤት የሆነውን አስታወሰኝ። የራስ ሰዓት ደርሷል። አንዱ ተማሪ ጮክ ብሎ የኔታ ትላንትና አራት ያልበላ ማን ነው ብለዋል ሲል እኔ ነኝ አለ ተሜ እየተቻኮለ። ዛሬም ድገም ተብለሃል ተባለ። ኩምታ ይሉሃል ይሄ ነው። ማን ነው ትናንት ራት ያልበላ ሲባል ዝም ቢል ኑሮስ እራቱን ይበላ ነበር? አይታወቅም። ሌላ አንድ ተማሪ ልመና ሲዞር አንድ ባለጉልላት የሀብታም ቤት በሩ ጋር አንዲት ደርባባ ሴትዮ ቆመዋል። በእንተ ስሟ ለማርያም ርቦሃል አሉት። አሁን እሜትዬ በጣም ነው የራበህ? በጣም እሜትዬ ሙርሙር አድርጎ ነው የራበህ? አሁን እሜትዬ በል እለፍ፣ እግዚአብሔር ይስጥህ። ተሜስ እግዚአብሔር ይሰጠዋል የታወቀ ነው። እመቤቴ ግን ምን መሆናቸው ነው? ስለ ራብ እየተመራምሩ ይሆን እንዴ? ሰው በእንጀራ ብቻ አይኖርምና እንዲች ነችና። ሌላ አጼ ቴዎድሮስ ቁምጥናን ከምድረ ኢትዮጵያ ለማጥፋት ቆርጠው ተነሱ። ቆማጣውን ሁሉ እየሰበሰቡ በጎጆ እያጎሩ በሳት እያጋዩት ጀመር።
አንዱ ትጋት የሚያበዛ ሽከር ቆማጣዎቹን በጎጆ እንደሰበሰበ ሞላ አሉት። አንዲ ጎላል ጃን ሆይ አለና የጎደለውን አምጥቶ ሊሞላ ሲጣደፍ በላን ተግባ አሉና አስገብተው ጎጆ ተለኮሰ። ምን ነካቸው ግን አጤ ቴዎድሮስ?